Look at the castle,
ولكن يجب ان يكون هناك
program anta kemajemmer aska mecherasha akibarbet negesbet yannannachin ize tegenye ndegu geta hoy bezi program indinibarak irdan programu yemiyadnaqif yemiyassanake neger hullu asobire besalam cherisen lemisgana abkan hullu balay demo bezi botan de tegenye besamay mengist indinigenye irdan baal bol bemenfas kibisum amen Thank you.
ወዳጅ ዘመዶች የቤተክርስቲያን አባላት ተጋባዥ እንግዶች ሁላችሁ እንኳን ደህና መጣችሁ። ሙሽሪትና ሙሽራው እንኳን ደስ አላችሁ እንላለን። እንኳን ለዚህ የአንድነት ቀን አደረሳችሁ። መጽሐፍ እንደሚል እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይደክማሉ። ስለዚህ ይህንን እውነት ተረድተው እግዚአብሔር ቤታቸውን እንዲጀምርላቸው ዛሬ በዚህ ቦታ የተገኙት ሙሽሮች እንደገና እንኳን ደህና መጣችሁ እንላችኋለን። ምሳሌ 24 ቁጥር 3 ላይ ቤት በጥበብ ይሰራል በማስተዋልም ይጸናል። እንደምታውቁት ትዳር ይሄ ነገር ያስፈልጋል፣ ጥበብ ያስፈልጋል። በችኮላም ይገባበት አይደለም፣ በጥበብ ነው የሚሰራው። እዛ ደግሞ ውስጡ ማስተዋል ሲኖር ይጸናል። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። እግዚአብሔርን የምትፈሩ ሰዎች እንኳን ደስ አላችሁ። አምስት አጭር ነጥቦች ሙሽሮች ላካፍል ፈልጋለሁ ከመጽሐፍ ቅዱስ። ከዛ በፊት ሁለት ጠቢባን የተናገሩትን ላስቀድም። ቤንጃሚን ፍራንክሊን አሎ ይባላል፣ እንደዚህ ይላል፦ ከጋብቻ ቀን በፊት ሁለት አይኖችን ከፍተህ ተመልከት፣ ከዛ ቀን በኋላ ግን አንደኛውን ጨፍን። ዛሬ ለዮሴፍም ለበምነትም የምንለው ይህን ነው ማለት ነው። እስከ ዛሬ ድረስ ሁለት አይኖቻችሁን ከፍታችሁ ስታዩ ነበር ይሄ የሚያሻረት። ከዛሬ ጀምሮ አንድ ብቻ ነው የሚያየው፣ ወይ በእምነትን ነው ወይ ዮሴፍን ብቻ ነው። አሜን አሜን። ሌላው ደግሞ እንደዚህ ያለ ሶክራትስ ነው ያለ። ትምህርት ቤት ስሙ ሲጠራ ሳሰሙት አትቀሩ። ሶክራትስ ምንድን ነው? ፈላስፋ። እንደዚህ ያለ በተቻለ መጠን አግባ፣ መልካም ሚስት ካገኘ ደስተኛ ትሆናለህ፣ መጥፎዋ ከገጠመች ግን እንደኔ ፈላስፋ ትሆናለህ። ስለዚህ ቁጥር በሌለበት እንደዚህ እንደዚህ እያላችሁ እንዳትሄዱ፣ አስቀድሞ በትክክል መምረጥ፣ እግዚአብሔርን በመፍራት መምረጥ ያስፈልጋል። እና መጽሐፍ ቅዱስ ውስጥ የተሰባሰቡ አምስት ነጥቦችን እናገራለሁ። አንደኛው ያዕቆብ 1:19 ላይ የሚገኘው ነው። እንደዚህ ይላል፣ ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን። አንደኛው ለትዳር የሚያስፈልገው ነገር ነው፣ ለመናገር መፍጠን ሳይሆን ለማዳመጥ። ስለዚህ ተደማመጡ እንላለን። እግዚአብሔር ሁለት ጆሮች አንድ አፍ እንደሰጠ አስታውሱ። የተጋቡ ጥንዶች እርስ በርሳቸው መደማመጥ ሲሰናቸው ውስጥ ያለው ልባቸው መራራቅ ይጀምራል። ስለዚህ ሁል ቀን በቀና መንፈስ መነጋገርና መደማመጥ ያስፈልጋል። አንዳችሁ ለሌላችሁ ያለዎቹን አክብሮትና ፍቅር የምታሳዩበት ምልክት አንዱ ሲናገር ሌላው ማዳመጥ። እሳት ካልተያዘ በስተቀር አትጩሁ። ሁለተኛ አምላክን ማዳመጥ ነው። ዮሐንስ 10:27 በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ እነርሱም ይከተሉኛል፣ ድምፄን ይሰማሉ። ሁልጊዜ ቤታችሁ የጸና የሚሆኑ እግዚአብሔርን በማዳመጥ ነው። እግዚአብሔርን ባዳመጣችሁ ቁጥር በቤተሰብ ደረጃ በአምልኮ በጸሎት በቃሉ ጥናት በቆያችሁ ቁጥር እግዚአብሔር ትዳራችሁን ይባርክላችኋል። እግዚአብሔር እኛን ያውቀናል፣ በጎቼን ያውቃል ብሏል። ማድረግ ያለብን ነገር እርሱ የሚናገርን ማዳመጥ ነው። በትዳር ውስጥ ይህንን የምናደርግበት ዋናው ቁልፉ ነገር በመጸለይ መጽሐፍ ቅዱስ በማጥናት ነው። በእንግሊዝኛ ምን ይባላል? ፋሚሊስ ዛት ፕሬይ ቱጌዘር ስቴይ ቱጌዘር። አንድ ላይ የሚጸልዩ ቤተሰቦች አንድ ላይ ይዘልቃሉ። ስለዚህ ዛሬ የምንጀምሩት ጉዞ እስከ መጨረሻው እንዲዘልቅላችሁ አብራችሁ ጸልዩ፣ አብራችሁ ቃሉን አጥኑ። ሶስተኛ መቻቻልና ይቅር መባባል ይኖራችሁ። ቆላሲያስ 3:13-14 እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ። እርስ በርሳችሁ ትዕግስት አድርጉ። እርስ በርሳችሁ ማለት አንዱ ሲያስቸግር አንዱ መታገስ መቻል አለበት።
ትግስ ከሌለ አብሮት እንዱ አይዘል ለመቀየር ሰው ለመቀየር ባላችሁ ወይ ባልተቤታችሁ ለመቀየር ራሳችሁ ለመቀየር ወስናችሁ ነው ማለት ነው። ለምን ይቅር ለማለት ደግሞ ይቀርላችሁ አንድ ነገር ማስተዋወስ እግዚአብሔር ይቅር እንዳላችሁ ስታስቡ ብዙ ኃጢአታችንን ይቅራልን ኢየሱስ ክርስቶስ እሱ ይቅር እንዳለን እነዚህ ተቃቀኖችንማ ይቅር ለማለት ይቀርናል። ስለዚህ ይሄንን አስቡ ይቅር ለማለት ወይም ይቅርታ መጠየቅ ስህተትን ማመንም ይጠይቃል። ና እርስ በርሳችሁ ትግስት አድርጉ። አንድ ጊዜ አንድ ቤተሰብ ችግር ገጠመው ይባላል። ና የገጠመው ችግር ባልየው ሚስትየው ባለቤቱ ቤት እያጸዳች ገና እርጥብ እንዳለ በጫማው ገባ። ከዛ ብጥብጥ ተነሳ። ብዙ ማስጠንቀቂያ ተሰጥቶታል፣ አልሰማም። የዛን ጊዜ ባለቤቱ የወለወለችውን ስላቆሸሸ በጣም ተበሳጭታ ችግሩን ታወጣች፣ እግሩን መታችው። እና ይህ ተሰማ፣ ጎረቤት ተሰማ፣ ፖሊስ ጋር ደረሰ። ከዛ አንድ ፖሊስ ላረቃው ይደውላል። እና ሲደውል ሀሎ፣ እባክህ እዚህ አንድ ኢንሲደንት ገጥሞናል እና ሚስት ባሏን በሽጉጥ መታለች፣ ያዛታ ይለዋል። ለምንድን ነው የመጣችሁ ይላል። እንዴ ቤት ወለሉ ሳይደርቅ ስለገባ ነው እና በዚህ ምክንያት ነው ተኩስ አይመጣችሁ። እንዴ ታዲያ ይህችንማ ቶሎ መያዝ አለብህ ይላል የፖሊስ አዛዥ። ኧረ አለ አለቃው፣ እኛ ወለሉ ሳይደርቅ አንገባም አለ። ትዕግስት ያስፈልጋል ነው እኛም እንዳንመጣ ማለት ነው። የሰዋን ቁጥጥር ስለማድረግ ወረዱ እና እነዚህ መጃጃል ትዳር ውስጥ ኖረናል፣ ቤት ውስጥ እናናቀዋለን። በእናቶቻችን በአባቶቻችን እነዚህ ማጂካል ወርዶች አሉ። ቤታችሁ ጂብዝ አላችሁ እነሱ ለማዘዝ ስትፈልጉ የእኛ እኮ እናቶች አባቶቻችን ያቃሉዋል። እንዴት እንደሚያዝ አቀብለኝ ለማለት እንዲያ በቁሞ በቁሞ ማርያም ትቁምሎ እባክዎ ያንን ይዘውልኝ ይባላል። ትንሽ ያለ ሳልሰው ድምፃቸው ነው። ለማዘዝ ስትፈልጉ ሁልጊዜ እባክህን እባክሽን የሚለውን ከቤታቸው አይጥፋ። ጌታ እንደሆናችሁ ያናንጭ ያናርኪ እንደዛ እባክህን የሚለው የቤታችሁ ማይጠፋዳል ነው። ጥፋት ስታጠፉ ይቅርታ አም ሶሪ። ይሄንን ደግሞ ተለማመዱ። ይሄ ሊጠፋ የማይገባ ነገር ነው። ሲደረግላችሁ ደግሞ እየበሉ እየጠጡ ዝም የጋኖ ድብ ነው አረ የሚባለው እንዳ ሲደረግላችሁ ዝም አለ ታንኪዩ ማለት ነው መደል። ይሄ ቤተሰባችን ውስጥ ሊጠፋ የማይገቡ ቃላቶች ናቸው። አመሰግናለሁ፣ እግዚአብሔር ይባርክሽ፣ ተባረክ የሚለውን ያስፈልጋል። የመጨረሻ አራተኛው ቃል ማጂክ ወርድ ይሉታል። ሶስት ነው በየቀኑ ሳይሰለቻችሁ ማሰማት ያለባችሁ። ምን እንደሆነ ታውቃላችሁ? አይ ላቭ ዩ የሚለው ነው። እወድሻለሁ የሚለው ነው። እና ወደፊት እንግዲህ ከዛሬ ጀምሮ ቤት ውስጥ የምትጠራሩበት ቃላትን ስም የምትጠራሩበት ቢለወጥ ጥሩ ነው። ማሪ ብትሉ፣ ሃኒ ብትሉ፣ ስዊት ብትሉ፣ ሌላውን ጨምሮ በዚህ ዘመኑ ልጆች ማ ይታቃላቸዋል። እና ስለዚህ ጥሩ ሙድ የሚያመጣ ኮሌ የማያስነሳ የማያቆም ድምፅ ይኖራችሁ እና ይህንን ቃል ደግሞ እየደጋገማችሁ እንደ መዝሙር አሰሙት። እወድሻለሁ፣ እወድሃለሁ የሚለው እና ይህንን በማድረግ ልትኖሩት ያስፈልጋል። አራተኛው ከኤፌሶን 5:33 ላይ ተወሰደ ነው። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትን ባሏን ትፍራ። ይህ እንግዲህ መጽሐፍ ቅዱስ ስለሚል ብቻ እንዳይመስላችሁ የሶሻል ሂማን ስተዲ ያደረጉ የደረሱበት ነው። ወንድ ክብር ይወዳል፣ ወደዳችሁ ጠላችሁ። ስለዚህ መከበር አለበት ቤት ውስጥ። ሴት ደግሞ ፍቅር ትወዳለች፣ ሪሌሽንሽፕ ኦሪየንትድ ናት። ስለዚህ ሁልጊዜ ፍቅር ያለመቆጠብ ሊሰጣት ይቀር። ራሷን ታስገዛ ለባለቤቷ፣ አንዱ ለሌላው ደግሞ እንደዚሁ በመከባበር ይህንን አድርጉ ይለናል። አምስተኛውና የመጨረሻው ለዚህ ጠዋት እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔ ዛሬ
أنتن يمازون ينكال بلبيهاز لديوجي أستمرو بميتة ستكمت بمنغل ستيج ستتانيام ستنسام تشاوتو قدوز لنانتا بجالة لمن تولدوا اتشو لديوجي اتشو لديوجي اتشو إن يجيتان فكر أكافو ستقوم تناغرو ستوتم تناغرو زابير ديادر كوليني أسفن أكبرو نبما جرشا أتاتر مكروش ستكي أقوم عنه سلا قابلتها كذي أفيد بذوك المتنى روحكي أكاد نقر قل expectation ميبالو نقر أتفو كذي كورتاكتون بوانا يوما قريت مقبات عالي بيت مترق عالي مي كيير نقر إلم مريت لا يورد نقر نابتام أقار نحكو أكتوز كذي أفيد مين نرو نرو نقر قل عند لا يترد عالي سلا زي realistic يونا marriage expectation ዲኖራቹ አስፈልጋል ሁለተኛ የመጀመሪያዎቹ አመታት አጀስትመንት ፔሪድ የሚባል ሞን አክትርሱ አንዳንድ ነገር በትክክል ያልገስተገራችሁ just adjust እነዛ ነገሮች ራሳችሁ አጀስት በማድረግ first few years are a learning and transitional period adjust ሚደረገው ሶስተኛው ከተኛ ወይት ያያችሁ እዛ ቤት እንደዚህ ነው ያላችሁ አትቁ እግዚአብሔር በሰጣችሁ ቤት እግዚአብሔር ማከብሩ አንዳንዴ እጥኛ ወግቢ ሲታይ አረንጓዴ ይመስላል ወስጡ ያለ ነው የሚያቀው የናንተ አረንጓዴ እንዲሆን ተፈልጋላችሁ ካላል ተከባከቡት ቆፍሩት አትክልቱ ዋጥጡት የሚያስፈልገው ነገር አለ ትዳርና ጋርደን ቦታ አንድ አይነት ነው ሁልጊዜ ክትትል ካደረጋችሁበት ከተከባከባችሁት ያምራል ፍሬ ይሰጣል እናንተም ተባረካላችሁ ትውልዳችሁ ሁሉ ዘራችሁ ይባረክላችኋል አራተኛ እንደው ስለኔ ስለተዳሩ ምናምን ስለገንዘብ ጉዳይ አይደለም አትበሉ ገንዘብ ጉዳይ ነው ማኒ ማተርስ ስለዚህ ገንዘብ የድብቅብቅ ነገር የድብቅብቅ አካውንት አንዱ ከሌላው የሚደብቀው ነገር አይኖራችሁ ታንክ ስለሚሆንባችሁ አምስተኛ በትዳራችሁ እንዲሳካላችሁ ፈልጋላችሁ just be committed to your marriage ራሳችሁን ለጋብቻ ለትዳራችሁ ስጡ የሚያስፈልገውን ዋጋ ሁሉ ለመክፈል ቆረጡ ወላጆቻችን ያሳደጉን ስለዚህ just be committed to your marriage የመጨረሻ በየቀኑ አንዳችሁ አንዳችሁ ንኩ ዳብሱ እቀፉ ሳሙ ተሳሳሙ ይሄንን በደጋገማችሁ ቁጥር ነርቭስ ያለ ስትረስ ይወጣል እንደው ቄስ ሆነ እንዴት ይሄን ዘፈን ሰማ እንዳትሉኝ ሐኪሜ ነሽ ይለውን ታቃላችሁ ባለቤታችሁ በነካችሁ ጊዜ ምን ይሰማችሁ ስሜት በነርባችሁ የሚወርደው ነገር በእውነትም ሐኪሜ ነሽ ለሷስ ከሆነ ድረስ ሐኪሜ ነሽ ይለውን ብትዘምርላት ደስ ይለኛል በመጨረሻ ምኞቴን ልገልጽላችሁ በጌታችን በኢየሱስ ክርስቶስ ትዳራችሁ በዘላለም ፍቅር የታጀበ በማይጠፋ የፍቅር ገመድ የተቋጠረ ለቤተ ክርስቲያን ለሀገር ለቤተሰብ ለዘመድ ለአዝማድ በሚደርስ በረከት የተትረፈረፈ በወንዝ ዳር እንደተተከለች ተክል የለመለመና እንደ አለት የጸና እንዲሆን በጌታ በኢየሱስ ስም እንላችኋለን አሜን